እና ይሄ ምንነሳው ንፋስ ኢቨን አዲስ አበባን ጀምር ምንነካ ንፋስ አሁን ገዳ የሆነ ንፋስ ያን የሄቨን ኤምባሲ ቤተክርስቲያን ወዳጆች በሙሉ ከሚያዚያ 2 እና 3 ያሉ የቀዳሜና የሁድ ፕሮግራሞቻችንን የማታ መሆናቸው ቀርቶ ከጧቱ 3 ሰዓት የሚጀምሩ መሆናቸው በደስታ እንገልጻለን። ብዙ ሰዎች ሄቨን መግባት ይፈልጋሉ ግን ሃይማኖታቸው መቷቸው እናት አባታቸው ቢሉት ነገር ሁሉ ተከትለው ስቲላው ድረስ ይዟቸው ስለመጣ ያንደን መተው ይፈልጉ በማህበረሰብ ውስጥ ያላቸውን ተቀባይነት መጣል አይፈልጉ ግን ሄቨን መግባት ይፈልጋሉ። መድረስ የምትፈልገው ደስቲኒ ውስጥ ለመድረስ የእግዚአብሔር ቃል የሚያስከፍለው ነገር ሁሉ ለመክፈል ሬዲ ሆም ትደርሳለህ። ምን ነው የትን ያለው አንዳንድ ሰዎች የሴት አፖስትል የለም ይላሉ። አፖስትልነት ግሬስ እንጂ ጾታ አይደለም። ያስ ዛሬ አመት ነበር የተነበየኩልሽ? አዎ እግዚአብሔር ሰው አንድ መሬት ነበር የጣላ ተሰራ ተሰርቶበት ለ20 አመት ተከራ ነበር የተቀመጠበት። እኔ ግን አላቅም ነበር ከልምንም እንት የራሴ ሆኗል መሬቱ ሙሉ በሙሉ። እዚህ ፎቶ ላይ ጤነኛ ናቸው? አዎ አዎ። አሁን ግን ጤነኛ አይደለም። አልጋ ላይ ተኝቶ ነው። በጣም ታሟል። ኤቭሪ ሰውነቶቹ በሙሉ ፓራላይዝ ነው። እውነት ነው። እሺ ደውለን አሁን ከተጸለየለት በኋላ ተነስቶ መንቀሳቀስ ይባል። አሁን ፓራላይዝነቱ ትቶት መንቀሳቀስ ጀምሯል። መንቀሳቀስ አዎ። ደም ግፊት፣ የልብ ክብደት፣ እሷ ባልትራይት በሽታ መድኃኒት ካልወሰድን አንድ ቀን ማደር አንችልም። አንድ ወር አለፈ። አንዲት መድኃኒት ወስደን አናቀም ሙሉ ጤነኝ እና ከተጠቀሰው ጊዜ ጀምሮ በየትኛውም የኢትዮጵያ ክፍል ያላችሁ ቅዱሳን ቀላይ ተገልግላችሁ ምሽት ወደ ቤታችሁ መመለስ የምትችሉ መሆኑን እንገልጻለን። እግዚአብሔር ይባርካችሁ። የዩቲዩብ ቻናላችንን ሰብስክራይብ እና ላይክ በማድረግ ቤተሰብ ይሁኑ።